እስቲ እኔ ምንም ከማለቱ ይወፍት እስቲ ለእናንተ በገንዛ ፈቃዳችሁ እንደፈራ ነው በልስቲ እንደፈራችሁት ውቢቷ ቀሽቷ ምርጧ የአፍሪካ አንደኛው ከተማ ባህር ዳር በቆጦጦሶ ወላለች። ምንም ማድረግ አይቻል። ምን ደረገ እንግዲህ ያላችሁ በጣም ይገርማችሁ ከተማ መሰላችሁ። አቤት ከተማ እንጀራ ያስበላል መንገዱ አስፋልቱ ከተገነጠለም አይቀር እንዴ አይነት ከተማ ይዞ ነው መገንጠል። እናንተ ለባህር ዳር ሰዎች ግን ሞኝ ናቸው። ይህን የመሰለ ከተማ ይዞ አይገነጠልም ከኢትዮጵያ ምን አደረጉላቸዋል? ከኢትዮጵያ ከአማራም ከጎጃምም ተጎንጥለው ለብቻቸው አገር መሆን ይህን የመሰለ ይህ ሁሉ ያለ አሳ ብዛት ሁሉ ነገራቸው አልችሉም። የከተማ ውበት ሁሉ ነገራቸው አልችልም። ያለው ፍራፍሬ ሁሉ ነገራቸው አልችልም። ይህን ይዞ አይገነጠልም። እኔማ ለእነዚህ እብድ ለሆኑ ለጁንታ አመራሮች እያስቸገሩኝ ነው እንጂ እሺ ብለው እና አገር ሰላም ቢሆን እኔ መኖር ምፈልጎ ለዚሁ ከተማ ነው። ወስማ ሻወርን ወሰድኩኝ፣ ዋና ዋኝ ሁኝ፣ አሳ ጥብሴን በላ